በህወሀት ውስጥ ያለው ቡድን የሀገር መከላከያ ሰራዊትን የጦር ጀት መትቼ ጥያለው ሲል የገለጸው ፍጹም ሀሰት መሆኑን የኢፌዴሪ መከላከያ ሰራዊት ኢንዶክትሬሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ገለጹ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቷን ነባሪያዊ ሁኔታ በጥልቀት ካለመረዳት የሚመነጭ መሆኑን ገልጸዋል ይህን የተመለከተም መረጃ አለን በቂርቆስ ክፍለ ከተማ በተሽከርካሪ ላይ በተደረገ ድንገተኛ ፍተሻ የተለያዩ ሽጉጦችና ጥይቶች በቁጥጥር ስር ብለዋል የኢፌዴሪ መከላከያ ሰራዊታችን ሀገርን ከጥፋት የማዳን ቀጥሎ ቀጥሎበታል ጀግናው ሰራዊታችን በአሁኑ ሰዓት ማይዳሊ ዳንሻ በአክር ሉጉዲ የሁመራ አየር ማረፊያን እንዲሁም የሁመራ ሱዳን መንገድን በእጁ አስገብቷል ይህንንም የተመለከተ ዝርዝር መረጃን ወደ እናንተ የምናደርስ ነው የሆነው በአሁኑ ወቅት በትህነግና ጀሌዎቿ ላይ በጀግናው የመከላከያ ሰራዊታችን ከፍተኛ እርምጃ እየተወሰደ እንደሆነ ይታወቃል ሰላም ሰላም የተከበራችሁና የተወደዳችሁ ውድ ሚዲያ ዩትዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን ለተለመደ ሁሉ አጫጭር ትኩስ ወቅታዊና አዲስ መረጃዎችን እንደሚከተለው አጠነቃክረን ወደ እናንተ ልናደርስ ዝግጅታችንን አጠናቀናል ሁሌም አዳዲስና ትኩስ መረጃዎችን ለማግኘት ኢዮሃ ሚዲያ የተሰኘው የዩትዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ወደ መረጃዎቹ አርፋለሁ ከመረጃዎቹ ጋር ታሮስ አለሙ ነኝ ውስጥ ያለው ቡድን የሀገር መከላከያ ጦር ጀትን መትቼ ጥያለው ሲል የገለጸው ፍጹም ሀሰት መሆኑን የኢፌዴሪ መከላከያ ሰራዊት ኢንዶክትሬሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ገልጸዋል። ሜጀር ጀነራል መሐመድ አየር ኃይሉ አሁንም ቢሆን የተመረጡ ቦታዎችን ማጥቃቱን አጠናቅሮ ቀጥሏን ያሉት የጥፋት ቡድኑ በመከላከያ ኃይል እየደረሰበት ባለው ጥቃት በርካታ ይዞታዎችን እየለቀቀ መሆኑም ነው የተናገሩት ሜጀር ጀነራሉ በርካታ የክልሉ ልዩ ኃይልና ሚሊሻዎችን በሰላም እጃቸውን እየሰጡ እንደሚገኙም ይዚያ ዘግበዋል በትግራይ ክልል ከትህነግ ህዋት ጋር እየተደረገ ባለው ውጊያ በአሁኑ ሰዓት የትህነግ ህዋት ጁንታ በከፍተኛ ሁኔታ በመደምሰስ ላይ ነው ይህንን ተከትሎም ህዋት የልዩ ኃይላቸውን ልብሶች አስወልቀው በሲቪል ልብስ እንዲዋጉ በማድረግ በትግራይ ንጹሐን እየተገደሉ ነው በማለት አዲስ ስትራቴጂ ነድፈው ወደ ጦርነት ገብተዋል ለአለም ሚዲያም ለማሳወቅ እየሰሩበት ይገኛሉ በአሁኑ ሰዓት በመከላከያ ሰራዊቱ የሚያዙት ወይም እጅ የሚሰጡ የህወት ልዩ ኃይል አባላት በሙሉ ያለ ዩኒፎርማቸው መሆኑንና እጅ የሰጡት አባላቱ ልብሳችንን አውልቀን እንድንዋጋ ትናንት ማታ ትእዛዝ ተሰጥቶን ነው በማለት ተናግሯል ይህን የኢትዮጵያ ህዝብ እንዲገነዘብ እንፈልጋለን በማለት መከላከያ ኃይሉም ሆነ እጅ የሰጡት መልእክት አስተላልፈዋል ይህንን እውነታ ሁላችንም ልንረዳው ይገባል እነሱ የማይፈነቅሉት ድንጋ የለም የንጹሐን መፍሰስ እንዲቆም አሁንም የጋራ ትግላችን ያስፈልገናል አሁን ደግሞ ሌላ ቀመር እየቀመሩ ነው የኢትዮጵያ ህዝብም ሆነ መከላከያው ግን ይሄንን ሊረዳ ይገባል በሌሎች የዓለም ሀገራትም የፌዴራል መንግስት የትግራይ ህዝብን እየበደለነው ነው በገፍ እየገደለ ነው ብለው ለመናገር ሆን ብለው ያደረጉት ድርጊት እንደሆነ ሁሉም የማህበረሰብ ክፍል ሊረዳው ይገባል ወደ ሌላኛው መረጃችን አለፍን ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቷን ነባሪያ ሁኔታ በጥልቀት ካለመረዳት የሚመነጭ መሆኑን ገልጸዋል ጠቅላይ ሚኒስትር በትዊተር ገጻቸው ባሰፈሩት ጽሁፍ የኢትዮጵያ ወዳጆች በሀገሪቱ ስላለው ሁኔታ ለሰጡት ትኩረት መንግስት ደስተኛ መሆኑን አስታውቋል ይሁን እንጂ ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቷን ነባራዊ ሁኔታ ካለመረዳት የመነጨ መሆኑን ጠቅሰዋል አሁን እየተካሄደ ያለው ህግ የማስከበር ስራ ሰላምና መረጋጋትን በማስፈን ወንጀለኞችን ለህግ ለማቅረብ ያለመ ነውም ብሏል ህግ የማስከበሩ ተልኮ በአጭር ጊዜ ውስጥ እንደሚጠናቀቅም በመልእክታቸው አስረድተዋል በሌላ መረጃ በቂርቆስ ክፍለ ከተማ በተሽከርካሪ ላይ በተደረገ ድንገተኛ ፍተሻ የተለያዩ ሽጉጦችና ጥይቶች በቁጥጥር ስር በአዲስ አበባ ከተማ ጥቃት ለመፈጸምና ሰላም ለማደፍረስ በሚንቀሳቀሱ አካላት ላይ የሚደረገውን ክትትል አጠናክሮ እንደሚቀጥልም የአዲስ አበባ ፖሊስ ኮሚሽን አስታውቋል ከቂርቆስ ወደ ቄራ አቅጣጫ በምሽት ሲጓዝ የነበረ ሰሌዳ ቁጥሩ ኮድ 2 ኤ አራት 16 49 አዲስ አበባ የሆነ ተሽከርካሪ በክፍለ ከተማው ወረዳ አራት በተለምዶ 31 ቀበሌ ተብሎ በሚጠራው አካባቢ ሲደርስ ነበር ለፍተሻ እንዲቆም በፖሊስ አባላት የተጠየቀው አዲስ አበባ ፖሊስ ኮሚሽን የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ስለሺ ሸንቁጤ እንደገለጹት በተሽከርካሪ ውስጥ በተደረገ ፍተሻ አራት የተለያዩ ሽጉጦች 30 የክላሽ ጥይቶች ከነካርታውና 39 የሽጉጥ ጥይቶች በቁጥጥር ስር ውሏል በዚህ ህገወጥ እንቅስቃሴ ላይ የተሳተፉ ሶስት ተጠርጣሪዎች ከነተሽከርካሪው ተይዘው ምርመራ እየተጣራባቸው እንደሚገኝም ምክትል ኢንስፔክተር ስለሺ አስረድተዋል ከህወሀት በተሰጣቸው የጥፋት ተልኮ በአዲስ አበባ ከተማ በተለያዩ አካባቢዎች ጥቃት ለመፈጸምና ሰላም ለማደፍረስ የሚንቀሳቀሱ አካላት እቅዳቸው እንዳይሳካ ለማድረግ ከህብረተሰቡና ከሌሎች የጸጥታ አካላት ጋር ተባብሮ እየሰራ መሆኑንም ያመላከተው የአዲስ አበባ ፖሊስ ኮሚሽን ይህንን አጠናክሮ እንደሚቀጥልም ለማህበረሰቡ አስታውቋል መነሻቸውን መቀሌ ያደረጉ ሁለት ግለሰቦች የያዙትን ፓራዶ መኪና በአፋር ክልል በአሚባራ ወረዳ በዳሞ ቀበሌ ከሚገኝ የቅዱስ ሚካኤል ቤተ ክርስቲያን ውስጥ መኪናውን ትተው ተሰውረዋል ለቤተ ክርስቲያን የተዋዘበኛ ከአማራ ክልል መምጣታቸውን ነግረውትና ዘመድ ጥየቃ እንደመጡና እንደሚመለሱ ነግረውት የያዙትን ሻንጣዎች ይዘው ነበር ከቦታው የተሰወሩት የመኪናውን ቁልፍም ጥለው ስለሄዱ ቀበሌውና ኗዋሪው በመተባበር መኪናውን ፖሊስ አስጠርተን በህግ አካላት ታጅቦ መኪናው ወደ ፖሊስ ጣቢያ ተወስዷል ይዘውት የመጡት ሰዎች ሁለት ሲሆኑ ሁለቱም አንዳንድ ሻንጣ የያዙ እንደነበር መኪናው አቁመው ሲሄዱ ያዩ አይን ማኞች ተናግሯል ግለሰቡ መድረሻውን አዲስ አበባ ባደረገ ትራንስፖርት ተሳፍሮ መሄዳቸውንም እያዩ ሰዎች ተናግሯል በመሆኑም በሻንጣ የያዙት ነገር ምን እንደሆነ አይታወቅምና አሁንም አዲስ አበባ አካባቢ የምትኖሩ የማህበረሰብ ክፍሎች ከፍተኛ ጥንቃቄ ልታደርጉ ይገባል መልእክታችን ነው በሌላ መረጃ በመተከል ዞን ዳንጉር ወረዳ በንጹዋን ዜጎች ላይ ተደጋጋሚ ጥቃት ሲያደርሱ ከነበሩት ውስጥ 16 ሽፍቶች ተደምስሰዋል ተባለ ሽፍቶቹ የተደመሰሱት በአካባቢው ዘላቂ ታዋቂ ሰላምን ለማምጣት እየሰሩ የሚገኙ የሀገር መከላከያ የፌዴራል ፖሊስ ና የክልሉ የጸጥታ ኃይላት በወሰዱት እርምጃ መሆኑም ተገልጿል በመተከል ዞን በተለይም የህወትን የጥፋት ተልኮ ተቀብሎ በንጹዋን ዜጎች ላይ ጥቃት እያደረሰ የሚገኘውን የጸረ ሰላም ኃይል ሙሉ በሙሉ ለማስወገድ ና አካባቢውን ወደ ዘላቂ ሰላም ለመመለስ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል ከቤርሻን ጉልጉም ክልላዊ መንግስት ኮሚኒኬሽን ጉዳዩ ጽፈት ቤት እያገኘነው ነው መረጃ ያመለክታል ከመረጃዎቹ ጋር ኔታሩ ሳለሙ ስካውና ሰዓት ከናንተ ጋር ቆይታ አድርግ ያለው ወደ በኋላ ላይ በሌሎች አዳዲስ ትኩስ መረጃዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ ሰላም ለሀገራችን ሰላም ለሁላችን ይሁን